ርዕሰ ደብር ኢሳያስ ከአንድ ዓመት ያክል ጀምረው ለወይዘሮ ጥሩ ባላከል የሆኑ ወዳጃቸው ናቸው። ስለዚህ ሀብትሽ የእሳቸውን ስም ስታነሳ ቶሎ ካልታገደች ይህንም ታወራ ይሆናል። ከዚያም አልፋ እመቤቷ ወይዘሮ ላቀች ቤት አንድ ጊዜ በቡና አንድ ጊዜ በበሽታ እያመካኙ እየሄዱ የሚገናኟቸውን ብዙ ወዳጆቻቸውን መቁጠር ትጀምር ይሆናል ብላ ስለሰጋች ተቆጥታ አባረረቻት። እንዴት የምታስገርም ልጅ ናት! አለበዛብህ ሀብትሽ ከሄደች በኋላ። አዎ ጨዋታ በጣም ታውቃለች። ብቻ በቁም ነገር አይደለም እንጂ ጨዋታ ላይ ትዋሻለች። አሁን ይሄ የመንደሩ ሴት ወንዶች እንዳያውቁበት በቡን እየመሰለ ይነጋገርበታል ብላ ያወራችው ራሷ አሁን የፈጠረችው ነው። ይገርማል። እንዲህ ያለ ነገር በአንድ ጊዜ ፈጥራ ስታወራ ምላሷ አይደናቀፍም። ታዲያ እውነት ይመስልላታል። ግሩም ናት። ጨዋታ ታውቃለች። አሁን እንዳየሁት በአጭር ጊዜ ውስጥ ስቃ ስታስቅ፣ አልቅሳ ስታስለቅስ፣ ዘፍና ስታዘፍን የእሷን ብቻ ሳይሆን አብረዋት የተቀመጠውን ሰው ስሜት ጭምር እንደ ቦይ ውሃ ከወዲያ ወዲህ እንደፈለገች እየመለሰች በየጊዜው አዲስ አካባቢ እየፈጠረች እዚያ ስታስቀምጥ ከእሷ ጋር የሚኖር ሰው አይሰለቸው። እግዚአብሔር እሷን ባይሰጠኝ ምን ይውጠኝ እንደነበር አላውቅም። ብቻ አብድ ናት፣ ወደ ባሻ ናት። ደግሞ ከሁሉ የባሰ ሚስጥር አችልም እናገራለሁ ብላ ሳታስብ እንዲያው ጨዋታ አሳመርኩ ስትል ድንገት ይወጣባታል። ለመሆኑ እኔ የቆጠረቻቸው ሁሉ እውነት ወዳጆቿ ናቸው? የለ፣ ከባሎቿና ከጥቂቱ በቀር የቀሩት እንዲያው ለጨዋታ አሁን የፈጠረቻቸው ናቸው። በሀገሩም የሉ። በአፏ እንደምታወራው መንዝራ አይደለች። የሚገርማል። ብቻ መጫወት ትወዳለች። ንግግሯ በጣም ከባድ ነው። እንደሷ ብዙ የሚናገር ሰው የሚናገረው አይደለም። ከሴት ከብትና ከሴት ባሪያ የሚወለድ ሁሉ በእናቱ እንጂ በአባቱ አይታወቅም ያለችው በጣም ገረመኝ። በልማድ አብሬው እየኖርኩ አሁን እሷ እንዳለችው አድርጌ ተመልክቼው አላውቅም። በጣም አስተዋይ ናት። አዎ እድሜ ላይ ያካሳ የኑሯችን ስርዓት እጅግ ክፉና ግፍ የሞላበት መሆኑን እያየና ለመበሳጨትና ለማልቀስ ያክል አይናችንን ከፍቶልናል። ብቻ ከሱ መውጣት ላንችል አይናችን ተከፍቶ ባላየ ነው ባላወቅ ነው ደስ ብሎን እንኖርበት ነበር አለች ሰብለ የተሰማትን ቅርታ ለበዛብህ ላለማሳየት አንገቷን ትንሽ ደፋ አድርጋ። አለቃ ካሳ እሷንም ያስተምሯት ኖሯል? አለበዛብህ ሐዘኗ እሱንም ማሳዝኖት አንገቱን ደፋ አደረገና እኔን አንዳንድ ነገር ሲያስተምርና መጥፎ ልማዳችንን እየነቀፈ ሲናገር እዚህ ከኔ ጋር ቁጭ ብላ ስትሰማ ትቆይና እሱ ሲሄድ የተናገረውን ሁሉ አንድ ነጥብ እንኳ ሳታጎድል ከነ ድምፁ ትደግመዋለች። የተናገረውን ብቻ አይደለም ድምፅም መቅዳት ትችላለች አለች ሰብለ በቅርታ ፈገግታ ያጌጠ ፊቷን ወደ በዛብህ መለስ አድርጋ አይን አይኑን እያየች አይኖቿ በአይኖቹ ላይ ሲያርፉ የእሷን ውብ የቅርታ ፈገግታ በእሱ ላይ እንዳስተላለፉት ሁሉ የእሱን ፊት በቅርታ ፈገግታ አጊጦ ትንሽ አይን አይኗን ተመለከተና አንገቱን ደፋ አደረገ። ወዲያው አንድ ቀን ታሪካቸውን ተወራርተው ያለቀሰችውና በቅፉ ይዞ ሲያባብላት በሐዘን ጨልሞ የነበረው ፊቷ እንደ ንጋት ሰማይ ወገግ እያለ የሄደው ልቧ እንደ ሞቀው ፈረስ ሽመጥ ይጋልብ የነበረው ትንፋሿ ብዙ ምዕራፍ እንደ ሮጠች ሁሉ ባጭር ቁርጥ ቁርጥ ይል የነበረው እንዲያው በጠቅላላው የዚያን ዕለት ሁኔታዋ ሁሉ ትዝ አለውና ምን ነው እንደዚያን ዕለቱ ባለቀሰችና እንደዚያን ዕለቱ ባቀፍኳት እያለ ሲመኝ ፊቱ ምኞቱን በግልጽ ይነግር ነበር። ምን ታስባለህ? አለች ፊቱም ትንሽ አነበበችና ምንም አላስብ። ብቻ በቀደም የደረሰብኝን ስነግርሽ በአንቺም የደረሰውን የነገርሽኝ ትዝ ብሎኝ እሱን ሳስብ ነበር አለ። ድንገት ሳይሰናዳ ያዘችውና ምን እንደሚል ቅጡ ጠፍቶት እሱን ታስብ ኖሯል። ይገርማል። እኔም ያን ዕለታ አንተ የነገርከኝን ሳስብ ነበር አለች የፍረት ፈገግታው ፊቷን አስጊጦት።
ሌላስ ምን አሰብሽ? ሌላ? ሌላ ደግሞ ማልቀሴ ትዝ አለኝና ለምን አለቀስኩ ይያልኩ ሳስብ ነበር። አለችና እንደገና አንገቷን ደፋ አደረገች። ከዚያ ሁለቱም አንገታቸውን ደፍተው ዝም ብለው እንደቆዩ ስትል ሰብለ አለበዛብህ ማብሮ ምን ልትል ኖሯል? አለች ሰብለ። አንቺ ምን ልትይ ኖሯል? ትምህርታችንን እንጀምርልን ነበር እኔም እሱልን ነበር አለና በዛብህ ይስቅ ጀመር። ይገርማል አለች ሰብለ አሳሳቁን ፊቷ ፈገግ ብሎ እየተመለከተች። ከዚያ አሁንም አንገታቸውን ደፍተው በየበኩላቸው የሚቀራረቡበትን ዘዴ ሲያስቡ ቆይተው ዛሬ ጽፈት ተማሪ አለ ቀና ብሎ። እኔም ስንልል ነበር አለች እየሳቀች። በዛብህም አብሯት ሲስቅ ቆየና አዎ ጽፈትሽ እንኳ በጠቅላላው ጥሩ ነው፣ ብቻ የአንዳንድ ቀለሞች አጣጣል ይልቁንም የደና የጸ አጣጣል ትንሽ ያስቸገረሽ ይመስለኛል። እስቲ ዛሬ እነሱን እንደጋግማቸው አለ በዛብህ። እውነትም ሰብለ ጽፈቷ በጠቅላላው በጣም ጥሩ ሆኖ ደና ጸ ይደባለቁባታል። ነገር ግን ያን ዕለት በዛብህ ጽፈት እንድትማር ያሳሰበበት ዋና ምክንያት ተጠጋግተው መቀመጡን፣ ስትሳሳት እጇን መያዙን፣ መነካካቱን ፈልጎ እሱን ናፍቆ ነው። እሺ አለችና ሰብለ ቶሎ ተነስታ ኩታዋን ከላዋ ላይ ጠቅለል አድርጋ አልጋዋ ላይ ወርውራ ቀሚሷን ብቻ አጥራ አድርጋ እንደታጠቀች መጻፊያ ክርታሷና እርሳሷ ወደ ተቀለበት ግርግም ሄዳ ለማውረድ ብትሞክር ስለራቃት በግርጣቶቿ ቆማ ተንጠራርታ በሁለት እጆቿ የግርግሙን ጠርዝ እየዳበሰች ስትፈልግ አይኑንም አፉንም በሰፊው ከፍቶ ዝም ብሎ ይመለከታት ነበር። መቼም ለወደደ ሰው በተወዳጁ ላይ የሚታየው ተራ ነገር ሁሉ ተነግሮ የማያልቅ ተሰምቶ የማይጠገብ የደስታ ምስጢር፣ የደስታ ምልክት የያዘ ነው። በግርጣቶቿ እንደቆመች ከወገቧ በላይ ያለ አካሏ እርሳስና ክርታስ የሚፈልጉ እጆቿን ተከትሎ ወደ ላይ ሳብ ብሎ ወገቧ ከድሮ ትንሽ ቀጠን ዳሌዋ ትንሽ ኮራ ብሎ ቅርጿ ቁርጧ ከማንኛውም ጊዜ የበለጠ ተውቦ የጽፈት መሳሪያዋን ስትፈልግ የምታደርገው እያንዳንዱ ትንሽ እንቅስቃሴ፣ እያንዳንዱ ትንሽ ንቅናቄ በቁጥሩ አንዳንድ የደስታ ምንጭ በልቡ እንዳፈለቀ ሁሉ ልቡ በደም ፈንታ ደስታ ብቻ እንደሚነዛ ሁሉ ሙሉ አካሉን ደስታ ብቻ ተሰማው። ካናቱ እስከ እግሩ ጣቱ እያንዳንዱ የሰውነቱ ክፍል በደስታ ሰከረ። ወይ ግሩም! እንዴት ታምራለች! እንዴት እጹብ ድንቅ አድርጎ ሰራት! አለ ዝም ብሎ አፉን ከፍቶ ሲመለከት ቆይቶ። ምን ማድረግ ይሻለኛል? ምን ማድረግ እችላለሁ? ያን ዕለት ነበር እንዲያ በቀፌ ላይ ተዘርግታ አይኖቿ ሲቅበዘበዙ ልቧ ያን ያክል ሲጋልብ፣ ያን ጊዜ ሳም ባደርጋት ነገሩ ይለይ ነበር። ምን ትለኝ ኖሯል? እንዴት ብደፍረኝ ነው ለዚህ ያሰብከኝ? አንተ ሁለተኛ አጠገቤ ትደርስና ትለኝ ነበር ይሆን? አይ አትልም ነበር። የለም ያን ዕለትስ አትልም ነበር። እኔ ፈርቼ ሸሸው እንጂ ብትም የማረባ ነኝ ልብ የተሸበረ እንጂ እሱ አስፈቃዷ ነበር። አይ ደግሞ አጋጣሚ ያመለጠኝ። ዛሬ ግን አይ ዛሬማ እንዴት ብዬ ዛሬ ሳይሆንም ዛሬ ስማ አይቻልም እያለ በፍርሃትና ራሱን በመውቀስ መካከል ተቀምጦ ድምፁን ሳያሰማ ሲሟገት እርሳስና ክርታሷን እንደምንም ከተሰቀሉበት አውረዳ ይዛ መጣችና አጠገቡ ተቀመጠች። የጽፈት መሳሪያዋን ከተሰቀለበት ለማውረድ ስትጣጣር ደክሟት ባጭር ባጭር ትተነፍስ ነበር። ወዲያው አጠገቡ መጥታ ስትቀመጥ
የፍርሃቱም የፍቅሩም ስሜት እየበዛ እየበዛ በሄደ መጠን የልቡ መሸበር ፊቱን ሲያገመው ግንባሩን ሲያወዛው እረፍት አጥቶ ሲጨገር ቀና ብላ አየችና ምን አለች ትንሽ ፈገግ ብላ ምኑ አለ ቀና ብሎ ማየቱን ፈርቶ አንገቱን እንደደፋ ለምን አላበህ ሞቀ የለም ደህና ነኝ አለ ልቡ ካፎት ወጥቶ ሊሮጥ ሲንደፋደፍ ትንፋሹን እያደናቀፈው ስሜቱን ከሁኔታው ስታይ የእሷም ስሜት መለወጥ ጀመረ የእሷም ፊት መጋም የእሷም ልብ መሮጥ የእሷም ትንፋሽ መደናቀፍ ጀመረ ደን ጸን ልጻፍ ወይስ ደን ሁለቱንም ጻፊ ደንም ጸንም ለመጻፍ ብትሞክር ሁለቱም ከማንኛውም ጊዜ የባሰ ተበላሹ የለም እንደሱ አይደለም አለና እንደ ሁልጊዜው እጇን ይዞ ለማጻፍ ከግራ ጎኗ ቀረብ ብሎ ተቀምጦ ራቁት ክንዱን በራቁት ትከሻዋ አሳልፎ ቀኝ እጇን ለመያዝ እንዲመቸው ልብሱን ከቀኝ ወገን ጠቅለል አድርጎ ወደ ትከሻው ገፋ ሲያደርግ በውስጡ ከተቃጠለው እሳት የተነሳ ታፍኖ የቆየው ሙቀት ልብሱ ገለጥ ሲል ቀሚሷን ዘልቆ ለገላዋ ተሰማው። ክንዱ ትከሻዋን፣ ቀኝ እጁ ቀኝ እጇን፣ ትኩስ ትንፋሹ ጆሮዋን፣ አንገቷን ሲነካት ልዩ ሙቀት፣ የወንድነቱ ሙቀት በዚህ ሁሉ በኩል እንደ ኤሌክትሪክ ማዕበል በሰራ ከላቷ ጎርፎ አቃላት። ያ ለምለም ያ ውብ አካላቷ ከማር ሰፈፍ እንደተሰራ ሁሉ ሙቀት እንደሚፈራ ሁሉ ትንሽ በትንሽ መቅለጥ ትንሽ በትንሽ መፍሰስ ጀመረ። ሰውነቷን መግዛት በሰውነቷ ማዘዝ ተሳናት። ወዲያው ሳታስበው ሳታዘው ራሷ ቀና ፊቷ ወደ ፊቱ ዞር አለና አፏ ተከፍቶ የእሱን አፍ ፍለጋ ሲሄድ በመንገድ ተገናኙ። ከዚያ እጆቿ እርሳስና ክርታሱን ጥለው አንገቱን የእሱም እጆች የእሷን ተጠምጥመው ይዘው አፏ ባፉ አፉ ባፏ ውስጥ ቀለጡ። እሱ በእሷ እሷ በእሱ ውስጥ ጠፉ። ሁለቱ ደናግል ሁለቱ ንጹሐን ይህን የተበላሸ ይህን የቆሸሸ ይህን በክፉ ነገር ያደፈ የጎደፈ ዓለም ጥለው ወደ ሌላ ዓለም ወደ አንድ አዲስ ዓለም ገቡ። እንዴት ጥሩ ዓለም ነው የፍቅር ዓለም! ሳር እንጨቱ ፍቅር ብቻ አብቦ የሚያፈራበት፣ ወንዙ ፍቅር ብቻ የሚያፈስበት፣ አዕዋፍ ፍቅር ብቻ የሚዘምሩበት የፍቅርና የፍጹም ደስታ ዓለም። እኛ ሁለት የክፉ ባህር ምርኮኞች፣ እኛ ሁለት የክፉ ልማድ እስረኞች፣ ማሰሪያቸውን ቆርጠው ከሆነያቸው አመልጠው ክፉ አሮጌ ባህል፣ ክፉ አሮጌ ልማድ በሌለበት ፍጹም በማይታወቅበት ዓለም ገቡ። የክፉ ልማድ እስረኝነታቸውን ባርነታቸውን ረሱ። አይ ምነው እንዲያ ባለው ዓለም ውስጥ ለሁል ጊዜ በኖሩ! ምነው ከእንዲያ ያለው ጥሩ የልማ ዓለም ወደዚህ ክፉ የሆነ ዓለም ባልተመለሱ! ነገር ግን ምን ይሆናል? ይመለሳሉ። ተመለሱ። ትንሽ ዝም ብለው አይን ላይን ተያዩና ደግሞ እንደገና አይናቸውን ከድነው ደግሞ እንደገና አፍላፍ ተያይዘው ደግሞ እንደገና አንድ ላይ ተዋህደው ደግሞ እንደገና ወዳገኙት አዲስ ዓለም ሄዱ። ሁለተኛ ሲመለሱ መመለሳቸው ከሱ ይልቅ እሷን አስፈርቷት አንገቱን በሁለት እጆቿ ተቀምጥማ እንደያዘች እየተንቀጠቀጠች ያዘኝ፣ አትልቀቀኝ፣ እባክህ አትልቀቀኝ አለች። የለም፣ አልተውሽም፣ አልለቅሽም አለ። እሱም እየተንቀጠቀጠ እንዲሁ አንገት ለአንገት እንደተያያዙ ብዙ ቆይተው ሰውነታቸው ጸጥ ሲለቀቃትና
ሁለቱም ማፋቸውን ከፍተው ዝም ብለው ተቀምጠው ስብሳቸው ይታያዩ ጀመር። እሷ በሱ እሱ በሷ ውስጥ ሆነው ያዩት እጹብ ድንቅ የሆነ ዓለም በምን ቋንቋ ይነገራል? ምን ቃል ይበቃዋል? እንዲያው ዝም ብሎ መገረሙ፣ እንዲያው ዝም ብሎ መደነቁ የበለጠ ሊገልጸው ይችል ይሆናል። እሱም ያን ዓለም ያሳየችውን እሷም ያን ዓለም ያሳያትን ዝም ብሎ መመልከቱ፣ ዝም ብሎ መመርመሩ ከሁሉ ይሻላል። ስለዚህ ሁለቱም አፋቸውን ከፍተው እሱ እሷን እሷ እሱን እየተያዩ ዝም ብለው ተቀመጡ። በዛብህ አፉን ከፍቶ በፍቅር የሚዋኙ አይኖቹን በእሷ ላይ ተክሎ ሲመለከታት ሲመረምራት፣ ያቺ ድሮ የሚያውቃት ውቧ ደማሟ ሰብለ ከድሯ ሚሊዮን ጊዜ የተዋበች ያበበች ከመምሰሏን በላይ ባያት በመረመራት መጠን ሳሊ ስዕሉን በመጨረሻ ማስጌጫ ቀለሙ ሲነካካው እያማረ እያማረ እንደሚሄድ በየደቂቃው በየንዑስ ደቂቃው እየተዋበች እየተዋበች የምትሄድ መስላት አየችውና የእሱም መገረም በዚያው መጠን እየበዛ ሄዶ ተጠራጠረ። እልምናት ሆን ሰውናት መንፈስ መንካት አለበት። እንደ ቶማስ እጁን ሰዶ ዳብሶ ነክቶ ካልተረዳ አይኑ ብቻ ማመን አቃተው። ስለዚህ አፉን እንደከፈተ እጁን ቀስ አድርጎ ሰዶ አንገቷን፣ አገጯን፣ የተከፈቱ ከንፈሮቿን፣ አፍንጫዋን፣ አይኖቿን፣ ጉንጮቿን፣ ጆሮቿን ከዚያ አይኖቹ የሚያዩትን ሁሉ የሰውነት ክፍሏን ይዳብስ ጀመር። አይኑ ያየው እውነት መሆኑን እጁን መሰከረ። አይኑ አልተሳሳተም። ድልም አይደለችም፣ ውን ናት። መንፈስ አይደለችም፣ ሰው ናት። የአካላዋና የመንፈሷ ውበት ከሚያውቃቸው ሰዎች ሁሉ ብዙ ሚሊዮን ጊዜ የበለጠ ከመሆኑ በቀር ያው ሰው ናት። እንደ ሌላው ሰው ከስጋና ከደም ከጥንትና ከጅማት የተሰራች ሴት ናት፣ ሰብል ናት። ደግሞ እንደገና የተከፈተ አፏን፣ አይኗን፣ ፊቷን ሁሉ ዝም ብሎ ይዳብስ ጀመረ። አሁንማ ከእንግዲህ ወዲያማ መፍራት የለ፣ ማፈር የለ፣ ምን ትለኝ ማለት የለ። ይህ ሁሉ በመካከላቸው የነበረው ገደል ተንዶ አንድ ሆነው እሱን ራሱን ሆና ሰው ራሱን ይፈራል፣ ራሱን ያፍራል፣ ራሱን ምን ይለኝ ይላል። የለም ከእንግዲህስ እሱ ናት፣ ራሱ ናት። በፈለገው ጊዜ እንደፈለገው ይዳብሳታል፣ እሷም እንዲሁ። ስለዚህ መናገር የለ፣ መሳቅ የለ፣ ፈገግታ እንኳን የለ። እንዲሁ ዝም ብለው ብቻ አፋቸውን ከፍተው በመገረም ፊት እየተያዩ እየተደባበሱ ተቀመጡ። እንዲሁ ዝም ብለው ብቻ አፋቸውን ከፍተው እሱ እሷን እሷ እሱን እያጠኑ እየመረመሩ እያንዳንዷ ጥቃቅን የጊዜ ክፍል ባለፈች መጠን አዳዲስ ውበት፣ አዳዲስ ደም ግባት ሲገለጽላቸው እየተገረሙ እየተደመሙ ተቀመጡ። የወይዘሮ ጥሩ አይነት መምጫ ደረሰ። ያን ተራ ፍቅራቸውን ዝሙታቸውን ፈጽመው ሱሳቸውን አሳልፈው የደናግሉን የንጹሐኑን ብሩክ ቅዱስ ፍቅር ለማቋረጥ የሚመጡበት ጊዜ ደረሰ። አያ እንዲህ ያለውን ፍቅር ይዞ ወዴት መሄድ ወዴት መሸሽ ይቻላል? እመቤቷ የሚመጡበትን ጊዜ ስለምታውቅ ሀብትሽ ቀደም ብላ እየዘፈነች መጣች። ጨረሳችሁ እንዴ? ምን ሆናችሁ? አለች እየዘፈነች ገብታ። በዛብህና ሰብለ ትንሽ ተራርቀው ዝም ብለው ተቀምጠው እርሳሱና ክርታሱ ለየብቻ ወድቀው ስታይ የተጣሉ መስሏት እንደ መደንገጥ ብላ ደህና ነን፣ ምን ሆነ? አለች ሰብለ። ደህና ነን አለ በዛብህም ገና ከእንቅልፉ እንደነቃ አይኑን እያሻሸ።
እንጃ አለች አትሽ የሰብለንም የበዛብህንም ፊት ስታይ መቃላታቸው እርግጥ መሆኑን አምና የለም ደህና ነን ቅድም ጨረሰን ብቻዋን ጥያት እንዳልሄድ አንቺ እስክትመጪ ነበር የምጠብቅ ከመጣሽ ልሄድ እንግዲህ ልሄድ አለበዛብህ እያመነታ ሰብለ ዝም ብላ አይን አይኑን ስትመለከተ ቆየችና ትሄድ አለች እሱም እንደ እሷ አይን አይኗን ትንሽ ተመለከተና አዎ ልሄድ ደህና ደሩ ብሎ ወጣ እውነት ምን ሆናችሁ ተጣላችሁ አለች አብትሽ በዛብህ ከወጣ በኋላ ሰብለ የማያይ አይኗን በሰፊው ከፍታ አይነ ህሊኗ ከበዛብህ ጋር የነበሩበትን አዲስ ዓለም እየተመለከተ ሀብትሽ የምትጠይቀውን ጥያቄ አትሰማ ነበር ተጣላችሁ ንገረኝ ባክሽ ሰብለ አለች ሀብትሽ እንደገና ወደ መሬቷ ቀረብ ብላ ተጣላችሁ ወይ ነው የምልሽ ትጠይቅሽ እንኳ አትሰሚም ምን ሆንሽ የለም አልተጣላንም እንግዲያ ካልተጣላችሁ ያለድሯችሁ ለምን እንዲያ ዝም ብላችሁ ተቀምጣችሁ አገኘኋችሁ ደግሞ ፊትሽን ምን እንዲያደርገው አንቺ ፊትሽ እንዲህ ደም የሚመስልና ከንፈርሽ እንዲህ የሚያብጥ ስታለቅሽ ነው ሰብለ ከንፈሮቿን ብትዳብስ እውነትም በጣም አብጠዋል ወዲያውም እንደማፈር አለችና አዎ ትንሽ አለቀስኩ ብቻ ተጣልተን አይደለም አለች ካልተጣላችሁ ለምን አለቀስሽ እሱ እናት አባቱ እንዴት እንደሞቱ አንስቶ ሲያለቅስ ሳየው በጣም አሳዘነኝ እኔም አለቀስኩ ለዚህ ነው የሱን ፊት እንዲህ የሆነ የእሱም አፍ እኮ ግሩም ሆኖ አብጧል አላየሽውም እንባ አድርጌ አላየሁትም አለች ሰብለ የገዛ ውሸቷ ያመጣባትን ሳቅ ለመደበቅ አንገቷን ደፋ አደረገችና በዛብህና ሰብለ በከበባቸው ያዘንና የብስጭት የጭቆናና የባርነት የሽሙጥና የአሜት ዓለም ውስጥ ከዚህ ሁሉ ነፃ የሆነ ይህ ሁሉ የሌለበት ልዩ ዓለም የፍቅር ዓለም የደስታ ዓለም የነፃነት ዓለም ፈጥረው አንድ ወር ያክል ደስ ብሏቸው ነፃ ሆነው ኖሩ ብርቱ ፍቅር ባለበት ክፉ ነገር የለም ብርቱ ፍቅር ካለ የሚቆጣ የሚቀጣ የሚስቅ የሚሳለቅ የሚያማ የሚያሽሟጥጥ ይኖራል ብሎ መፍራት መጠርጠር እንኳ የለም ብርቱ ፍቅር ክፉን ደህና አስቸጋሪውን ቀና ሩቁን ቅርብ ጨለማውን ብርሃን ዱሩን ሜዳ አቀበቱን ደልዳላ አድርጎ ማሳየት አለበት ያለዚያ ብርቱ ፍቅር አይባልም አእምሮን ከመልካም በቀር ክፉ ሊደርስ ይችላል ብሎ እንዳያስብ የማይሰውር አይንን ከመልካም በቀር ክፉ እንዳያይ የማያውር ጆሮን ከመልካም በቀር ክፉ እንዳይሰማ የማያደነቁር ፍቅር ብርቱ ፍቅር አይባልም የእነሱ ፍቅር ግን በብዙ ሰው ደርሶ የማያውቅ እጅግ ብርቱ ስለነበረ ክፉ ነገር ሊደርስ ይችል ይሆናል ብሎ ማሰብን መፍራትን መጠርጠርን እንኳ ካሰባቸው አጥፍቶ ከሌላ ወገን ድፍረትን ነፃነትን ተስፋን ደስታን ሰጥቶ ተባብረው በፈጠሩት የፍቅር ዓለም ውስጥ ደስ ብሏቸው ነፃ ሆነው አንድ ወር ያክል እንዲኖሩ አደረጋቸው የመሳፍንቱ የነገስታቱ ልጅ የፊት አውራሪ መሸሻ ልጃቸው ከዚያ የረኛ የገበሬ ልጅ ጋር መዋለዷን ቢያውቁ ምን እንደሚሉ ምን እንደሚሆኑ ለአንድ አፍታ እንኳ ትዝ ቢላቸው ኖሮ መዋለዳቸውን አገር ቢያውቅ መሳቂያ መሳለቂያ መተረቻ መዘባበቻ የሚሆኑ መሆናቸውን ለአንድ አፍታ እንኳ ትውስ ቢላቸው ኖሮ እረኛው በየሜዳው በየድሩ ቆንጆ በየሰርጉ በየአመት ባሉ መስፈኛ የሚያደርጋቸው መሆኑ ለአንድ አፍታ እንኳ ትዝ ቢላቸው ኖሮ መዋደዳቸው ቢታወቅ ሽሙጡ አሜቱ እፍረቱ ውርደቱ እንደ በሽተኛ ውሻ መሸሻ መሸሸጋ የሚያሳጣቸው መሆኑ ትንሽ እንኳ ቢታሰባቸው ኖሮ
ከዚህ ሁሉ ይልቅ ድንገት አንድ ቀን የሚለያይ ነገር የደረሰባቸው እንደሆነ ይህ ገነታዊ ደስታ ወደ መሪር ሲኦላዊ ሀዘን እንዲለወጥ የሚችል ለመሆኑ ትንሽ ጥርጣሬ እንኳን ባሳባቸው ቢኖር ኖሮ ደስታቸው ያን ያክል ፍጹም ባልሆነ ነበር። ነገር ግን ሸንጋዩ አካላዩ ፍቅር ወዳጆቹ እንደላዩ በዳዩ ፍቅር ይህን ሁሉ አዝረው እንዳያዩ እንዳያስቡ አድርጎ በባርነት ዓለም ውስጥ የነፃነት አምባ ፈጥሮ የክፉ ልማድ እስረኛ በሆነ ሕዝብ መካከል እነሱን ነፃ አድርጎ አንድ ወር ያክል እንደ ሰከሩ ሁሉ የሚኖሩበትን ክፉ ዓለም ረስተው እንዲኖሩ አደረጋቸው። አንድ ቀን ጠዋት ወይዘሮ ጥሩ አይነትና ሰብለ ወንጌል ቁርስ አድርገው ቡና ሲጠጡ ሁሉ ካሳ መጣ። ምን ነው እንደሚጠሩት ሰው በልተን ከጨረስን በኋላ መጣ ካሳዬ? አሉ ወይዘሮ ጥሩ። የጠሉት ቀላዋጭ ከመብል በፊትም ቢደርስ በልተን ከጨረስን መጣ ይባላል የሚሉትን ተረት መድገም ሲሆን፣ አለ ጉዱ ካሳ እየሳቀ። ጥልጣሊ አውርድህና አንተን ጠልተን ነው ሳንበላ በልተን ከጨረስን በኋላ መጣ የምንል? እንዲሁ የጠማማው ሀሳብህ ሰው የተናገረውን ቅን ነገር አጣሙ መመልከት ይወዳል። በያንቺ ሁለቴ አመቴ ወይ ማነሽ አንቺ አዮ የሚበላ አምጭለት፣ አሉ ወይዘሮ ጥሩ እንደ ልማዳቸው አጠገባቸው ያሉትንም የሌሉትንም የሞቱትን አገልጋዮቻቸውን ስም ሳይቀር በተራ ጠርተው፣ የለም ስቀልድ ነው ቁርስ አድርጌያለሁ ቡና ብቻ ስጡኝ። ከዚያ ጉዱ ካሳ የመጣለትን ቡና ጠጥቶ ሲጨርስ እሱና ሰብለ ተያይዘው ወደምትማርበት ወደ እልፍኛዋ ሄዱ። ትምህርትሽ ምን ደረሰ? አለ ጉዱ ካሳ ሰብለ እልፍኝ ገብተው እንደተቀመጡ። ቅዳሴ ማርያም ማለት ዝብ ላይ ነኝ። ጽፈት ነበር ያስቸገረኝ እሱም ቢሆን አሁን፣ አለች ሰብለ ጽፈት ደህና አድርጌ ያውቃለሁ ለማለት አፏ ፈርቶ እያመነታች። የበዛብህ ጥሩ አስተማሪነትም ይሁን ወይም የአንቺ ቀለም ተቀባይነት ብዙ ጊዜ የሚያስፈልገውን ትምህርት አንቺ ቶሎ ጨረስሽ፣ ምስጋና ይገባቸዋል። ቶሎ ጨረስኩ እንዴ? እማማ የምትለው ሌላ ነው። እሷ ምን ታውቃለች? በትንሹ አንድ ዓመት የሚያስፈልገውን ትምህርት ነው በስንት ወር ነው የጨረስሽው? 6 ወይም 7 ወር ቢሆን ነው ሲያስተምር። እንጃ እንዴት ልበልህ፣ እንዲሁ ግልጽልጽ አድርጎ ብርሃን አድርጎ ስለሚያሳይ መቀበሉ አያስቸግርም፣ አለች ሰብለ በዛብህን በምንም ይሁን የምታመሰግንበት ምክንያት በማግኘቷ ለልቧ የተሰማው ደስታ በጥሩ ፊቷ ወለል ብሎ እየታየ። አይ ሲያስተምር ብታየው አያካሳ ግሩም እኮ ነው፣ እንዲያው ግሩም ነው፣ አለች ፊቷ በደስታ እንደበራ አይኖቿን ቦዘዝ አድርጋ ጣራው ላይ ተክላ። አይነ ህሊኗ በዛብህ እጇን ይዞ ሲያስተምራት ነበር የሚያየው። ረስተሽ ነው እንጂ ብዙ ጊዜ እኮ እዚህ እየተቀመጥኩ ሲያስተምርሽ አይቻለሁ፣ አለ የፍቅር ምርኮኛ መሆኗን ሲያይ ሁኔታዋ አሳዝነውና ያዘን ፈገግታ ፈገግ ብሎ፣ አዎ ለካስ ብዙ ጊዜ አይተሃል ረስቼ። ታዲያስ ጥሩ አይደለም ሲያስተምር? ጥሩ አይደለም? በጣም ጥሩ ነው፣ አለ ያዘን ፈገግታ ፈገግ እንዳለ አንገቱን ትንሽ እንደ መድፋት ብሎ። ከዚያ እሷ በዛብህም እሱ የእሷን ሁኔታ እያሰቡ ትንሽ ዝም ብለው ቆዩ። ሰብለ ድሮ እኮ ከኔ የምትሰውሪው ምስጢር አልነበረሽም፣ አሁን ግን እንጃ የተለወጥሽ መሰለኝ። ምስጢር ተለወጭ? ምን ተለወጥኩ? የምን ምስጢር? አለች ምስጢር የሚባለውን ቃል ስትሰማ ከአንድ በቀር ሌላ ምስጢር ስለሌላት የእሱን መገለጥ ጠርጥራ ፊቷ ከቀይ ወደ ቢጫ ከቢጫ እንደገና ወደ ቀይ በቅጥበት ተለዋውጦ አይኗ እንደታነቀች ሁሉ ካፎቱ በጥፍ ወጥቶ፣ መደንገጥ አያስፈልግም ብቻ አንዳንድ ነገር ሲገጥምሽ እንደ ድሮሽ ብታማክርኝ የምትፈልጊው ነገር እንዲፈጸምልሽ መንገድ እመራሻለሁ፣ እረዳሻለሁ፣ ያለሽኝ አንቺ አለሁሽ እኔ፣ አለ ጉዱ ካሳ
የሚወዳት ሰብለ በፍቅር ታውራ ልታየው የማትችለውን አደጋ ስላየ የተሰማውን የልብ ሐዘን በውሸት ፈገግታ ለመሸፈን እየተጣጣረ፣ አይዞሽ አትፍሪ፣ የሆነ ሆኗልና ተመካክረን የሚበጅ መንገድ እንፈልጋለን። የሆነውን ሁሉ ንገሪ አለ ደግመና። ምኑን ልንገር አለች አንገቷን እንደደፋች። ከበዛብህ ብሎ ሊጠይቅ ያሰበውን ሳይጨርስ፣ ነገር ግን የበዛብህንና የእሷን ምስጢር ያወቀ ለመሆኑ የሚበቃ ያክል እንደተናገረ፣ እንዴት አደራችሁ አለ በዛብህ። እንዴት አደርክ በዙ? ለካ እንዲህ እያረፈርክ እየመጣ ነው ትምህርቱ አልገፋ ያለ አለ ጉዱ ካሳ። ፊቱ ከመቀጥበት ተሸፍኖበት ከነበረው ያዘን መጎናጠፊያ ተገልጦ፣ ሰብለ ትምህርት አልገፋ አለኝ ብላ ነገረችው እንዴ? አለ በዛብህ አፉ ለጉዱ ካሳ ሲናገር፣ አይኖቹ በጎን የሰብለን አይኖች እየፈለጉ አይኖቻቸው ያንድ አፍታ ተገናኙና የሰብለ አይኖች እንደገና ተመልሰው መሬት መሬት ያዩ ጀመር። በዛብህ የሰብለን ሁኔታ ሲያይ አንድ እንግዳ ነገር እንደደረሰ ተጠራጥሮ ለጊዜው ግራ ገባው። በኋላ እንደምንም ብሎ ሐሳቡን አጠረቃቀመና፣ የለም በእውነቱ ትምህርታችንስ እንዲያውም መጀመሪያ ካሰብነው በላይ ነው የተቃናለን አለ። እኔም ስቀልድ ነው እንጂ የአንድ ዓመት ትምህርት ነው በጥቂት ወራት የጨረስ እያልኩ እሷንም አንተንም እያመሰገንኩ በዚህ ስንነጋገር ነበር ከመምጣት በፊት። እሷ ናት ልትመሰገን የሚገባት፣ እኔ አይደለሁም። እሷ የምትማረውን ትምህርት የማስተምራቸው ተማሪዎች ለእሷ የወሰደባትን እጥፍ ጊዜ ወስዶባቸው ገና አላጋመሱ። ሰብለ ግን ሁሉንም ጨርሳ ቅዳሴ ማርያም መረዘብ ላይ ናት። እሱንም ከተጋን ከጥቂት ቀን ውስጥ እንጨርሳለን። ጽፈትም አሁን የአንድ ማለፊያ ጸሐፊ ያክል ታውቃለች። እስቲ ካለዘብሽ ውዳሴ ማርያም ወይም ቅዳሴ ማርያም ያህጅላቸው አለ ትንሽ ፈገግ ብሎ ወደ እሷ ዘወር አለና። ሰብለ አይኗን መሬት ተክላ ዝም አለች። በዛብህና ጉዱ ካሳ ስለ ትምህርት ሲነጋገሩ እሷ የተሰወረ ምስጢሯ መገለጹና እሱን ተከትሎ ሊደርስ የሚችለው አደጋ ሁሉ ድንገት ለመጀመሪያ ጊዜ አንድ ላይ ተሰልፎ ከቧት በሚያስጨንቅ በሚያሰቅቅ ቅዠት ውስጥ ስለነበረች የሚሉትን አትሰማም ነበር።